የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽፈት ቤት ልዩ አማካሪ ኢንጂነር ሁባዬ ማሞ ድጋፉ በትግራይ ክልል ለሚገኙ ከፍተኛ የትምህርት ተቋማት መልሶ ማቋቋሚያ የሚውል ነው ብለዋል። በዚህም የአዲስ አበባ ዩኒቨርሲቲ በክልሉ የሚገኙ ከፍተኛ የትምህርት ተቋማትን መልሶ ለማቋቋም የሚያግዝ የአይነትና የገንዘብ ድጋፍ አድርጓልን ብለዋል። በዚህ መሰረት ከ12 ሚሊዮን ብር በላይ የሚገመት የአይነትና የገንዘብ ድጋፍ በክልሉ ለሚገኙ ከፍተኛ የትምህርት ተቋማት ማቋቋሚያ ተደርጓል ነው ያሉት። የአዲስ አበባ ዩኒቨርሲቲ በዛሬው ዕለት ለትግራይ ክልል ለሚገኙ ከፍተኛ የትምህርት ተቋማት ወደ 12 ሚሊዮን ብር በላይ የሚጠጋ የአይነትና የገንዘብ ድጋፍ አድርጓል። ዋንኛው ዓላማው የተደረገበት ምንድነው? በትግራይ ክልል የሚገኙ የትምህርት ተቋማት በተለያዩ መልኩ የተጎዱ ሆኖ አግኝቶታል። ከዚህ በፊት በነበረን ጉብኝት ላይ ፕሬዝዳንቱን ጨምሮ በርከት ያሉ የዩኒቨርሲቲ ፕሬዝዳንቶች ለማየት ተሞክሮ ነበረ። በዛ ማካኝነት ተቋማቱ የሕክምና ቁሳቁሶች አልነበሯቸውም፣ የኮምፒውተር አገልግሎቶች አልነበሯቸውም። አሁን የምንልከው የመጀመሪያው ዓላማችን እነኛን ተቋማት እነኛን ክፍሎች በኮምፒውተርና በሕክምና እቃዎች ከተሞሉ በኋላ ትምህርት በቀጥታ ተጀምሮ ቀጥታ ስራ እንዲጀምሩ ነው። ዩኒቨርሲቲው መሰል ድጋፎችን በቀጣይነት ለማድረግ ቁርጠኛ መሆኑን ገልጸው በምርምርና ቴክኖሎጂዎች ረገድም በመልሶ ማቋቋም ስራዎች ላይ የራሱን እገዛ እንደሚያደርግም ጭምር ነው የተናገሩት። አሁን ያደረግነው ድጋፍ በቂ ነው ብለን አናምንም። ነገር ግን ወደፊት ደግሞ እንደለመድነው ቀጣይም ይህንን ድጋፍ አጠናክረን የምንቀጥል ለሚሆነው ዩኒቨርሲቲው በዚህ ብቻ ሳይሆን በምርምርም በተለያዩ የትምህርት ጉዳዮች ላይም አብሮ እንደሚሰራ ለማስታወቅ እወዳለሁ።